ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ለዛሬ ይዘንላችሁ የመጣን ምንድነው በርከት ያለ ሰው ነው የጠየቀን እና ይህ ጥያቄ ምንድነው በርከት ያሉ ኢሜሎች በአንድ ሞባይል ወይም በተለያየ ሞባይሎች መክፈት ወይም በተለያየ ዲቫይስ መክፈት ለቻናላችን ኢምፓክት አለው ወይ ተጽዕኖ አለው ወይ የሚል ነው ጥያቄው የመጣልን። ብቻ በርከት ያሉ እንደዚህ ኢሜሎች በአንድ ሞባይል እነዛ በርከት ያሉ ደግሞ በሌላ ስንከፍታቸው ምን ተጽዕኖ በቻናላችን አለው ሚል ማለት ነው በዩቲዩብ ቻናላችን። ይህ ነገር ለእናንተ ጋር እስከነ ማስረጃው ማቅረብ ስላለብኝ ተጽዕኖ ካለው ከሌለው ማቅረብ አለብኝ። ከዩቲዩብ ጋር በዳይሬክት የተጻጻፍኩት አለ። ምንድነው ያልኳቸው አምስት ኢሜል አለኝ አልኳቸው። ለምሳሌ እኔ አንዱ የዩቲዩብ ነው፣ አንዱ የአድሰንስ ነው፣ አንዱ የሌላ መከፍትበት እንትን ነው፣ አንዱ ኦፊሴ ነው እና እንደዚህ ብዬ ገለጽኩላቸው። ምን ችግር አለው ተጽዕኖ አለው ወይ በቻናሌን ያልኳቸው። ከዛ በላይም ሊኖራችሁ ይችላል። እኔ ለዚህም ለሳምፕል ነው 6-5 ያልኳቸው ማለት ነውና እነሱ ምንድነው ያሉ ይመሰላችሁ እዚህ ጋር ታገኙታላችሁ። እዚህ ጋር ለቻናሌ ኢምፓክት አለው ወይ ተጽዕኖ አለው ወይ ምን ያልኳቸው እዚህ ጋር ማንበብ ትችላላችሁ። የተጻጻፍኩት ከሁለት ጎግል ሳፖርቶች ጋር ነው። ጨመቅ አድርጌ ነው ምነግራችሁ። ምንድነው ምንም ተጽዕኖ የለው፣ ምንም ቁጥር ተጽዕኖ የለው። የፈለጋችሁት አድርጉት፣ በተለያየ ዲቫይስ ክፈቱት። በዩቲዩብ ቻናላችሁ ምንም ይፈጥረው ነገር የለም። 10 ይሁን ምን ይሁን ሊሚት አለ ራሱ አያስከፍታችሁም ከሊሚቱ በላይ ማለት ነውና ምንም ተጽዕኖ የለው፣ ምንም ተጽዕኖ የለው ማለት ነው። እናንተ ብቻ ተጠንቀቁ፣ ሌላ መጥፎ ነገር እንዳሰሩበት። መጥፎ ስላችሁ አንዱ ዩቲዩብ ይነራችኋል፣ በዛኛው አድቨርታይዚንግ ለማየት ወይ ምናምን ነገር ፕሌሊስት ለማጫወት ነገር አትስሩ እንጂ ለምን 10 አደረድሩና የተለያየ መብታችሁ ነው። እኔ የተለያየ ነው የምጠቀመው ለኦፊሴ፣ ለዩቲዩብ፣ ለአድሰንስ ለምናምንና ምንም ተጽዕኖ የለውም። ለምን እኔ ኢንቫሊድ አክቲቪቲ አልስራበት፣ መጥፎ ስራዎችን አልስራ። መጥፎ ስራ ስሰራ ያቃሉ ይከታተላሉ። ምንም ጥሩ እስከሰራህለት እዚህ ጋር ይጣንቡት፣ ምንም ችግር የለውም። ባጭሩ ምንድነው የምላችሁ ለበጎ ነገር ከተጠቀማችሁበት ኢሜሉ ችግር የለም። ህገወጥ አትስሩበት ነው እንጂ ችግር የለም። የፈለጋችሁ መጠቀም ትችላላችሁ። የዛሬን ይመስላል። እኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑ። ከኛ ጋር ባደረጋችሁት ቆይታ በጣም አመሰግናለሁ። ላይክ፣ ኮሜንት እንዲሁም ሰብስክራይብ በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ የደውሏ ምልክት ተጫኑ እያልኩ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ። ሰላም ሁኑልኝ። ባባ